ሰላም እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ማሳያችሁ ቡት አኒሜሽናችንን እንዴት አድርገን ቼንጅ ማድረግ እንችላለን ነው። ቡት አኒሜሽን ማለት የአንድን ስልክ ስንከፍቶና ስንዘጋው ያለው ዲስፕሌይ ማለት ነው። ያንን ነገር እንዴት አድርገን ነው ቼንጅ የምናደርገው? በሌሎች ነገሮች ሲከፍቱ ቴክኖ፣ ሳምሰንግ የሚለውን እያለ የሚከፍተው እንዴት አድርገን ነው ቼንጅ የምናደርገው? መመለስም ይቻላል። እስቲ መጀመሪያ ቡት አኒሜሽን የሚለውን አፕሊኬሽን እንፈታው። ከዛ በመቀጠል ዳታ ትከፍቱና ዳታ ከከፈታችሁ በኋላ እንዲወድ ታች ታረጉታላችሁ። ከዛ በመቀጠል የዝርዝር ያመጣላችኋል ዳውንሎድ የምታረጉትን ዝርዝር እነዛን ዳውንሎድ ታረጋላችሁ ማለት ነው። እሺ አሁን የኔን ከረንት አሁን ያለውን የቡት አኒሜሽን ላሳያችሁ። ማኔጅ ከረንት ትገቡና ምን ላይ ነው የገባሁት? እዚህ ፕላሷን ከዛ ማኔጅ ከረንት አኒሜሽን ከዛም በመቀጠል እዚህ ጋር እንደምታዩት ቴክኖ ነው። እስቲ አሁን የኔ ሲከፍት እንደዚህ ነው የሚከፍተው ሞባይል ላይ ሲከፍት ማለት ነው። አሁን እንደምትመለከቱ በእንደዚህ አይነት መልኩ ነው እንግዲህ የሚከፍተው። እንግዲህ ይሄንን ነው እንዴት አድርገን መቀየር እንደምንችል ዛሬ ማሳያችሁ ማለት ነው። እንግዲህ በመጀመሪያ ሞባይላችሁ ምን ያህል ዊድዝ እና ምን ያህል ሄት እንዳለው ማወቅ አለባችሁ። ምን ያህል ዊድዝ እና ምን ያህል ሄት እንዳለው ማለት ነው። ስለዚህ በጣም ቀላል ነው። እነዚህን ሁለት አፕሊኬሽኖች መጫን ቡት አኒሜሽን እና ኢኤስ ፋይል ኤክስፕሎረር የሚለው መጫን ከዛ ቡት አኒሜሽኑ ትገባላችሁ። ከዛ ፕላሷን ትነኩና ምንም አይነት ነገር ዳውንሎድ ሳታረጉ እቺ ማኔጅ ከረንት አኒሜሽን የሚለውን ትነካላችሁ። ከዛ በመቀጠል እዚህ ጋር እንደምታዩት 720 ዊድዙ ነው። ሄቱ ደግሞ 12 በ80 ነው። ሄቱ ከፍታው ዊድዙ ደግሞ ወደ ጎን ማለት ነው። ስለዚህ አንድ ባክ እንላለን። እንግዲህ መጀመሪያ ዳውንሎድ ያደረጋችሁት ፋይል መጀመሪያ ዳውንሎድ ታረጉታላችሁ ፋይሉን ማለት ነው። ዳውንሎድ በምታደርጉበት ሰዓት ፋይል ማናጀር ውስጥ ይቀመጣል። ስለዚህ ኢኤስ ፋይል ኤክስፕሎረር ላይ እንገባለን። ከየትኛውም ዌብሳይት ላይ ቡት አኒሜሽኖችን ዳውንሎድ ማድረግ ትችላላችሁ። ከየትኛውም ኤኒ ዌብሳይት ላይ ማለት ነው። ከዛ በመቀጠል እቺ ሶስት ሰርዟን ከላይ ያለችዋን አንዴ እንነካትና እንደዚህ እዚህ ጋር ሎካል ሚለውን ነክተን ዲቫይስ ሚለው ላይ እንገባለን። ከዛም በመቀጠል ይሄው ዲቫይስ ይሄ ነው። ከዛ ወደ ታች እናደርግና እዚህ ጋር ሲስተም ይታያችኋል። ሲስተሟን እንነካታለን። ከዛ እዚህ ጋር ሚዲያ የምትሏን ሚዲያዋን እንነካታለን። አሁን እዚህ ጋር እንደምታዩት ከሆነ ቡት አኒሜሽን አለ፣ ሸት አኒሜሽን አለ። ቡት አኒሜሽን አለ፣ ሸት አኒሜሽን አለ። እንግዲህ አሁን እኔ ሸት አኒሜሽንን ቀይሬዋለሁ። አሁን እኔ የምቀይረው ምኑ ነው? አሁን ቅድም ያሳያችሁን ይሄ ቴክኖ ብሎ የሚከፍተው ነው መቀየር የምፈልገው። ስለዚህ ይሄንን ጫን እንላለን። ከታች እንደምታዩት ሪኔም አለ። ከዛች ጋር እናረግና ዶት እናረግና ነጥብ BAK አርግተን ኦኬ እንላለን። በእንደዚህ አይነት መልኩ አሁን ፎርማቱ ተለውጧል ማለት ነው። አሁን በሰዓት አይሰራም። አሁን ቺ ሶስት ሰርዟን እንነካና ግን በጣም ይቅርታ ይሁሉ ከማረጋችሁ በፊት ቱል ውስጥ ትገቡና ቱል ከገባችሁ በኋላ ሩት ኤክስፕሎረሩን ማብራት ግዴታ ነው። ሩትም መሆን አለበት ስልካችሁ ይሄንን አክሰስ ለማግኘት ማለት ነው። ይሄን ታበራላችሁ። እሺ አሁን ሎካል ውስጥ እንገባና ዳውንሎድ ያደረጋችሁት ቀፎ ላይ ከሆነ ቀፎን፣ ቀፎ ላይ ካልሆነ ኤስዲ ካርድ ላይ ታርጉታላችሁ። እኔ ግን ዳውንሎድ ያደረኩት ቀፎ ላይ ስለሆነ ይሄው ነካሁት። ከዛ በመቀጠል እዚህ ጋር ቡት አኒሜሽን በሚል ፎልደር ውስጥ አስቀምጨዋለሁ ፋይሉን። እዚህ ጋር እንደምታዩት አንድሮይድ ቡት አኒሜሽን የሚል አለ። ሌላ ቡት አኒሜሽን አለ፣ ማትሪክስ አለ፣ ሼፕ አለ፣ ሱፐርማን ቡት አኒሜሽን ብዙ አውርጃለሁ። ጆከር አለ እዚህ ጋር እንደምታዩት። እኔ አሁን ዛሬ የምፈልገው አንድሮይድ ቡት አኒሜሽን ነው። ሰሌክት አደርጋለሁ እንደዚህ። ከዛ እዚህ ጋር ኮፒ እለውና እንደዚህ ወደ ጎን ካረኩት በኋላ እዚሁ ጋር ፔስት ሆነው ፔስት ሆኗል። ከዛ ክሊክ አደረገውና ሪኔም አደረገውና ከዛችን አንድሮይድ የምትሏን ብቻ አጠፋታለሁ። ከዛ ምን ቀረ? ቡት አኒሜሽን ብቻ የሚል ቀረ። ኦኬ ለዋለሁ። በዚህ ሰዓት ይሄው ቡት አኒሜሽን አሁን ያስገባሁት ነው። ይሄ እዚህ ጋር የምታዩት የድሮ ነው። BAK ያስቀመጥኩት። እዚህ ጋር ደግሞ የምታዩት ሸት አኒሜሽን የድሮ ነው። ይሄ ደግሞ እዚህ ጋር አዲስ እየተቀመጠ ነው ማለት ነው። እናንተ እቺኛውን ነው የምትቀይሩት። በቃ ቡት አኒሜሽን ብቻ የሚል ነው ይመጣላችሁ። እቺኛውን ትቀይሩታላችሁ። የመጀመሪያው እንደዚህ በBAK ካስቀመጣችሁ በኋላ ማለት ነው። እሺ ከዚህ ልውጣ። ሪሰንት አፕሊኬሽንን
ጠራኩት። ይሄው ቡት አኒሜሽን ላይ ልግባ። ከዛ በመቀጠል እቺኛዋን የፕላሷን ምልክት ነካና ማኔጅ ከረንት አኒሜሽን አረጋታለሁ። አሁን እንደምታዩት የቅድሙ አልመጣም፣ ቴክኖ ኢሜል አልመጣም። የመጣው ምንድነው? አንድሮይድ ነው። ጉግል በእንደዚህ አይነት መልኩ ነው ሞባይሌ ሲከፍት የሚከፍትልኝ ማለት ነው። ይሄው አውሰም በሆነ ሁኔታ እያሳየን ነው ማለት ነው። ያው በእንደዚህ አይነት ሁኔታ ነው እንግዲህ ሞባይሌን የሚከፍትልኝ ማለት ነው። እሺ ባክ ብዬ ልውጣ ልመለስ። እንግዲህ እሺ በእንደዚህ አይነት ሁኔታ እያስገባችሁ ያንን እያስወጣችሁ የድሮን ወይ ቢኤኬ ያላችሁ እያስገባችሁ በአዲስ መተካት ትችላላችሁ። ከፈለጋችሁ ቡት አኒሜሽኑን ከዚህ ላይ ማውረድ ትችላላችሁ። ቡት አኒሜሽን ከሚለው አይ የምትሉ ከሆነ ደግሞ ዌብሳይት ላይ ያሉ ክሮም ላይ ኦፔራ ላይ ዳውንሎድ አድርጋችሁ የራሳችሁን ቡት አኒሜሽን። ዋናው ግን መርሳት የሌለባችሁ በራሳችሁ ዊድዝ እና ሄት ዳውንሎድ ማድረግ አለባችሁ ማለት ነው። አሪፍ ቡት አኒሜሽኖች አሉ። በጣም አውሰም ነው፣ ተጠቀሙበት እላችኋለሁ። አመሰግናለሁ። ላይክ፣ ሰብስክራይብ፣ ኮሜንት ማድረግ ደግሞ እንዳትረሱ። ቴንክ ዩ